السلام عليكم ورحمة الله وبركاته. ودي تملكاتوتشي، زاري عبرنا من سارة روز كوزي مالتنا. جن فيهن فرن ماسك بو سجون هني مسرع مالتنا ونهون جنا لكم مونو كم ما كم ما درك بتاعنا عبرنا كثرة إن شاء الله فرن ماسك بو مالتنا. በዚህ መልኩ ቆራርጫለሁ ቅመሙ እንዲገባልኝ። እንደዚህ ሁሉንም እንትን ብየዋለሁ፣ ያው ቅመሙ እንዲገባ ማለት ነው ወደ ውስጥ። እና አብረን እናያለን ኢንሻአላ አሰራሩን። ቅመሙ እናዘጋጅ። እዚህ ጋር ከሙን አለኝ ትንሽ አደርጋለሁ ማለት ነው። ከሁሉም ቅመም ትንሽ ትንሽ ነው የማደርገው። እዚህ ጋር ፍልፍል አስወድ ቁንዶ በርበሬ ያለኝ ትንሽ ትንሽ ነው የማደርገው ማለት ነው። እንደዚህ እዚህ ጋር አለኝ የስጋ ቅመም ማለት ነው፣ አደርግበታለሁ። እዚህ ጋር የድንብላል ቅመም ክዝበራ፣ ግሪፈ የተፈጨ ግሪፈ ማለት ነው፣ እርድ አደርጋለሁ ወይም ኩርኩም፣ ቡሃራት ሙሸከል ወይም ሰባ ቅመም ማለት ነው። እዚህ ጋር ባብሪካ አደርጋለሁ። በርበሬ የማያቃጥለው የሚያቃጥልም ማድረግ ትችላላችሁ። እዚህ ጋር ቡሃራት ካሬ አድርጋል ማለት ነው። ካሬውን በዛ ነው ያደረኩት፣ እናንተ እንደፈለጋችሁ። እዚህ ሎሚ አለኝ። ጨው አደርጋለሁ። ስጋ ስለሆነ ቢያንስ አንድ ትልቅ መላጋ በዚህ ማለት ነው። ትንሽ የዘይት አደርጋለሁ። እዚህ ዛተር አደርጋለሁ። በጣም ይጥማል ለሽታው። ትንሽ ነው የማደርገው እንደዚህ። እዚህ ጋር ነጭ ሽንኩርት አድርገና አሁን አንድ ላይ እናቀላቅልና ሁሉንም አብረን እንቀባለን። ይህን ይመስላል ማለት ነው ሶሶችን። በነገራችን ላይ ኸል ነጭ ኸል ማድረግ ትችላላችሁ። ምልህል ላይ ነው ትንሽ በጣም ያጠፍጠዋል። ሎሚ ብዙ ስላላኩኝ ነው። እና ቀምሳችሁ ጨው ምናምን መቀባት። ይህን ይመስላል ግን አሁን እንቀባዋለን ማለት ነው። በዚህ መልኩ ሁሉንም አዳርሰዋለሁ። በዛኛው ገልጬ እቀባለሁ ማለት ነው። ከዛ ፎሮን እናስከብለን። በአንድ ሰዓት ተኩል እንደ ፎሮኑ ነው፣ ሁለት ሰዓት ማስቀመጥ ትችላላችሁ ማለት ነው። በዚህ መልኩ ይሄው በዚህ በግልባጩ ማለት ነው። አሁን ፎረን አስገባዋለሁ። ቢያንስ አንድ ሰዓት ተኩል እንደ ፎሮን ነው፣ ሁለት ሰዓት የሚቆያለ እና በዚህ መልኩ በደንብ አድርጋችሁ ደግሞ እንደዚህ ሆኖ ቢያድር በጣም ነው እንትን የሚለው አሪፍ የሚሆነው ማለት ነው። ተላጃ ተሳድሮ በጣም አሪፍ ነው። በሁሉም በትር አዳርሸዋለሁ ማለት ነው። እንደዚህ አድርገን ፎሮን አስገባዋለን። ሩዝ ከውዜ እንሰራለሁ ማለት ነው። አሁን በዚህ መልኩ ሸፍኜ አስገባዋለሁ ፎርን ማለት ነው ውዶቼ።
ሁለት ሰዓት ወይም አንድ ሰዓት ተኩል። ወዶቼ አሁን ሩዝ ልንሰራ ነው። ዝብዳ ያስፈልገናል። ሩዝ ከውዚ ያው ይጥማል ማለት ነው። ሰሜን ደግሞ ትንሽ አደርግበታለሁ። ዘይት ማድረግም ትችላላችሁ ማለት ነው ዝብዳው ጋር። ሽንኩርታችንን እናደርጋለን። ቅመሞቻችን ሎሚና ኮሊንጀን፣ ጎረንፎል፣ ሄል፣ ግርፋ፣ ኮረጋ ጋህር ነው ያረኩት። ከቅመሙ ጋር ሽንኩርቱ ጋር አንድ ላይ አምሰ ነው። ትንሽ ውሃ ነው የማደርገበት ማለት ነው። ኢንሻላህ ቅመማ ቅመም ማለት ነው። ማጂ ጨው እናደርግበታለን። እዚህ ጋር የተፈጨ ጢማጢም ላደርግ ነው። ነጭ ስለሆነ ብቻ ያው ሳልሳ አደርግበታለሁ። የምትፈልጉትን ያህል እንደ ሩዙ ብዛት ሳልሳ ማድረግ ትችላላችሁ ማለት ነው። ከዛም ማጂ ሁለት ነው። ትንሽዬ ከሙን አደርግበታለሁ። እዚህ ጋር ፍልፍል አስዋ ትንሽ አደርግበታለሁ። ከሙን ትንሽ ሳልሳ ጨምርበታለሁ። ነጭ ነው፣ ጢማጢሙ ነጭ ስለሆነ ትንሽ ሳልሳ ያስፈልገዋል። ቆይ ውሃ ላድርግበት። እዚህ ጋር ነጭ ሽንኩርት ሁለት ፍሬዎች ትልልቅ ነው አርቅ ያለሁ። ካልፈለጋችሁ በጣም ይጥማል። ጨው እናደርጋለን እንዳይበዛ፣ ማጂ ስላደረገ ቀንታል። ያው እንደ ሩዛችሁ ብዛት ማለት ነው እየቀመሳችሁ ማድረግ።
ውሃ ሙቅ ውሃ ላደርግበትና ክድ እናደርገን ተዋለን። ይፈላል ማለት ነው። ከዛ ሩዛችን ደግሞ እንጨምራለን፣ ጨው ቀምሰን ማለት ነው። አሁን የመኮረኒያችንን ውሃ እንጥዳለን ማለት ነው። ኢንሻአላህ እዚህ ጋር እንቁላል ቀቅለናል ማለት ነው። ለኩል እንቁላል እንደሚያስፈልገው ነው ቀቅለናል። እዚህ ጋር ውሃ ጥደናል፣ ጨው እናደርግበታለን ለመኮረኒ። ዘይት እናደርጋለን። ይህን ይመስላል። በዚህ መልኩ ሲፈላ መኮረኒውን እናደርጋለን ማለት ነው። አሁንም ማድረግ ይቻላል፣ ችግር የለውም። እንደውም ከሙቅ ውሃ ቀዝቃዛ ውሃ አያያይዘውም ማለት ነው። ፓስታዬ ይህን ይመስላል። ለሁለት ሰብረዋለሁኝ፣ እናንተ እንደፈለጋችሁ። በዚህ መልኩ ሰብሬዋለሁ። ውሃው አልፈላም፣ ግን ብትተውትም ምንም አይያያዝም። የመያያዝ ጸባይ አያመጣም ማለት ነው። ትኩሱ ግን ቶሎ ማገለባበጥ አለባቸው። ይሄ ግን ያው አያያይዘውም እና ይፈላል ራሱ አብሮ ማለት ነው። ኢንሻአላህ መኮረኒያችን ይኸው ውሃው ጋር አብሮ ውሃው ፈላ። ያው እንደምታዩት አልተያያዘም። ገና አላማሰልኩ ምን አላልኩም። ራሱ ፈረስ እንደዚህ ማለት ነው። እና ቀዝቃዛ ውሃ ጋር ብታደርጉት ምንም አያስፈራችሁም። አብሮ እንትን ይላል፣ አያያዝም ምንም አይ በሙቅም ማድረግ ትችላላችሁ፣ ችግር የለውም ማለት ነው። ፍላጎታችሁ ነው። አሁን ሶሱን እንስራ እንሻላ። የመኮረኒውን እኔ ከሩዝ ጋር አላቀላቀለውም፣ በኋላ ነው ሳዘጋጅ ነው እንትን ብለው አብሬ አላቀላቀለውም። ከፈለጋችሁ መቀላቀል ትችላላችሁ ማለት ነው። መኮረን ወጥቷል ስጋችን ማለት ነው። ይሄን ይመስላል። በጣም ነው የበሰለው እንደምታዩት፣ በጣም አሪፍ ሆኗል ማለት ነው። ካላስ አሁን ይበቃዋል ማለት ነው። ከፖሮም አያስፈልገውም። በዚህ አንድ ሰዓት ተኩል ነው እኔ ፈጀብኝ። ያው እንደ ፎሮ ናችሁ ኃይለኝነት ነው። ሁለት ሰዓትም ማስቀመጥ ትችላላችሁ ማለት ነው። እኔ ካላስ በዚህ መልኩ ነው ማለት ነው። ኢንሻላህ ውዶቼ ሶሱን እንሰራ ነው። የመኮረኒውን ትንሽዬ ሰሜን አደርጋለሁ። ነጭ ሽንኩርት እናንተ የፈለጋችሁትን ማድረግ ትችላላችሁ። ሽንኩርት ማድረግ ትችላላችሁ። እኔ ሽንኩርት አላደርግም። እንደዚህ ትንሽ ካረኩ በኋላ ሳልሳ ነው የማደርገው። እናንተ ጢማጢም ማድረግ ትችላላችሁ እንደፈለጋችሁ። ትንሽ እንደዚህ ጠብሰውና ውሃ አድርግበታለሁ ማለት ነው። ውሃ የማደርገው የመኮረኒውን የቀቀልኩበትና አልደፋም ማለት ነው። በቃ ላይ አድርጌ በዛ ነው የማደርገው። ከፈለጋችሁ ሌላ ውሃ መቀየር ትችላላችሁ፣ ግን አያስፈልገውም ማለት ነው። የራሱ በመኮረኒ ውሃ መስራት እንደዚህ። ትንሽ ፊልፊል አስዋድ አደርግበታለሁ 7 ቡሃራት ትንሽ ትንሽ ክዝበራ ማጂ ጨው አናረግም መኮረኒው ላይ ስላለ ውሃውም ስለተጠቀምኩት። ትንሽዬ ኸል አረግበታለሁ። እናንተ ከፈለጋችሁ አድርጉ፣ ካልፈለጋችሁም ተውት ማለት ነው። ብስሚላ በጣም የሚጣፍጠው አሁን እንደዚህ አቀላቅለን እንተዋለን፣ እንድንተከተክ ማለት ነው። ኢንሻአላ ከዛ መኮረኒ ማቀላቀል ነው። ትንሽ ከዚህ አረግበታለሁ፣ ኦርጋን ወይም ዛተር
ምግብ ያጣፍጣል። ሽታ ራሱ በጣም ነው የሚጥመው። ሩዜን ጨምር ያለሁኝ ገና አሁን ነው የጨመርኩት። ማሌሽ አላሳየኋቸውም ረስቼው ነው። አሁን ጨምር ያለሁ እዚህ ጋር እስከሚበስል እንጠብቀዋለን እንሻላ። ሩዛችን ይሄን ይመስላል። አሁን በሳህን እናደርገው ነው። እዚህ ጋር መኮረኒውም እንደዚህ ነው። አብረን እናያለን። ይህን ይመስላል ማለት ነው ውዶች። ሰርታችሁ ቀመሱት፣ በጣም ነው የሚጣፍጠው።